የተከበሩ አቶ ታገሰ ጫፎ የፍትህ ህዝብ ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ አቶ አገኘው ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበሩ አቶ ቴዎድሮስ ምህረት የጠቅላይ ፍርድ ቤት ፕሬዚዳንት፣ የተከበራችሁ የፌዴሬሽን ህዝብ ተወካዮች እና የፌዴሬሽን ምክር ቤት አባላት፣ ሌተናንት ጀነራል ሀጫሉ የመከላከያ ሚኒስቴር ተወካይ፣ የተከበራችሁ የመንግስት ከፍተኛ የስራ ኃላፊዎች፣ የተከበራችሁ የሃይማኖት አባቶች፣ የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ተወካዮች፣ የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያንና ትውልድ ኢትዮጵያውያን ክቡራትና ክቡራን፣ በቅድሚያ እንኳን ለ17ኛው የብሔራዊ ሰንደቅ ዓላማ ቀን በዓል አደረሳችሁ አደረሰን ለማለት ወዳለሁ። የዜጎች አገራዊ ፍቅርና ብሔራዊ ስሜት መገለጫ ታሪካዊ ማህበራዊ ትስስራችንና የስነ ልቦናዊ አንድነታችን የሚንጸባረቅበት ምልክት ነው። ሰንደቅ ዓላማ የመስዋዕትነት፣ የነጻነት፣ የሉዓላዊነትና የግዛት አንድነት አርማ ነው። የአንድነታችን፣ የሉዓላዊነታችንና የነጻነታችን መገለጫ ታላቅ አገራዊ እሴት፣ የአብሮነታችን አርማ ምልክት ነው። ሰንደቅ ዓላማችን ጀግኖች ኢትዮጵያውያን ደምና አጥንታቸውን ከስክሰው ውድ የህይወት መስዋዕትነት ከፍለው በክብር አስጠብቀው በክብር ያስረከቡን በልባችን ታትሞ የቆየ የአሸናፊነትና የነጻነት አርማችን ነው። አገራችን ኢትዮጵያ ለብዙ ሺህ ዓመታት ነጻነቷንና ሉዓላዊነቷን አስጠብቃ ታፍራና ተከብራ የቆየች ታላቅ አፍሪካዊ አገር ናት። በመንግስታዊ አስተዳደር ስርዓትም ቢሆን በጣም ረዥም ዓመታት ካስቆጠሩ ቀዳሚ አገራት ተርታ የምትጠቀስ ስትሆን የሰንደቅ ዓላማ ታሪኳም ከሀገረ መንግስት ግንባታ ሂደት ጋር በእጅጉ የተቆራኘና የተሳሰረ ነው። የተከበራችሁ የሁለቱ ምክር ቤቶች አፈ ጉባኤዎች፣ የተከበራችሁ የሀገራችን ህዝቦች፣ ክቡራትና ክቡራን፣ አገራዊ ነጻነታችንና ሉዓላዊነታችንን ለመንጠቅ በየዘመናቱ በተደጋጋሚ የመጡ የውጭ ወራሪ ኃይሎችን እናት አባቶቻችን በተባበረ ክንድ በአንድነት ቆመው መክተውና አሳፍረው የመለሱት ለሀገራቸው እና የነጻነታቸው መገለጫ ለሆነው ሰንደቅ ዓላማ ከሚሰጡት ክብር፣ ፍቅርና ብሔራዊ ስሜት መነሳት እንደሆነ ሁላችንም ከቀደምት ታሪካችን የምንረዳው ነው። ኢትዮጵያውያን የሀገራቸው ሉዓላዊነት እንዲከበር የህዝቦችን ነጻነትና ክብር ለማጽናት ለሰንደቅ ዓላማቸውና ለሀገራቸው ፍቅርና ክብር ሲሉ በአንድነት መስዋዕትነት ከፍለዋል። የኢትዮጵያ ሰንደቅ ዓላማ በትውልድ ቅብብሎሽ ለሉዓላዊነታችን የተከፈለና መስዋዕትነትና ህብረ ብሔራዊ አንድነታችን የሚያሳይ ምልክት ነው። ስለዚህም የሀገራችን ሉዓላዊነት ምልክት የሆነው ሰንደቅ ዓላማችን እስከ ዛሬም ጸንቶ የቆየው ኢትዮጵያውያን በአንድነት በከፈሉት መስዋዕትነት ነው። የኢትዮጵያ ሰንደቅ ዓላማ በእኛ በኢትዮጵያውያን ብቻ ታትሞ የቆየ ብሔራዊ መለያችን ብቻም አይደለም። በአፍሪካውያንና በመላው ጥቁር ህዝቦች ዘንድ ትልቅ ትርጉም የሚሰጠው የነጻነትና የእኩልነት ንቅናቄ አርማ ምልክት ነው። ስለሆነም በርካታ አፍሪካውያን አገራት፣ አንዳንድ የካሪቢያን አገራትና ንቅናቄዎች የኢትዮጵያን ሰንደቅ ዓላማ ቀለማት ለሰንደቅ ዓላማቸው ሊጠቀሙበት ችለዋል። ስለሆነም ማንኛውም ዜጋ ኢትዮጵያዊ ዜጋ ለሰንደቅ ዓላማ የሚገባውን ክብር ሊሰጥና እንደ ብሔራዊ በዓል ሊያከብረው ይገባል። የብሔራዊ ሰንደቅ ዓላማን ቀን ትርጉም ባለው መልኩ ማክበር ለብሔራዊ መግባባት፣ ለአብሮነታችን፣ ለኢትዮጵያ አንድነትና ለሉዓላዊነት መጽናት እጅግ አስፈላጊና መሰረታዊ ጉዳይ ነው። የተከበራችሁ የህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ የተከበራችሁ የሀገራችን ህዝቦች፣ ክቡራትና ክቡራን፣
የዘንድሮውን የ17ኛ የሰንደቅ ዓላማ ቀን ሰንደቅ ዓላማችን ለብሔራዊ አንድነታችን ለሉዓላዊነታችንና ለኢትዮጵያ ከፍታ በሚል መርህ ሐሳብ ስናከብር ህብረ ብሔራዊ አንድነታችንና ሉዓላዊነታችንን ልውናችን ዋስትና መሆናቸውን ለማረጋገጥ እንዲሁም ኢትዮጵያ ሀገራችን የመልከ ብዙ ባህሎች ቋንቋዎች ሃይማኖቶች ፍላጎቶች አስተሳሰቦች በርካታ ሀብቶችና ልዩ ልዩ መልካ ምድር አገር መሆኗን በውል በመገንዘብ በብሔራዊ ሰንደቅ ዓላማችን ስር በጋራ መሰባሰብ አስፈላጊ መሆኑን በውል ለማመላከት ነው። ኢትዮጵያችን ብዙ ሆና አንድ ሆና ደግሞ ብዙ ነች። የዚህ መገለጫ ደግሞ ሰንደቅ ዓላማችን ነው። እንደ ሀገር ህብረ ብሔራዊ አንድነታችንን በማጠናከር ጠንካራ ሀገር መንግስት ለመገንባት እንዲሁም የኢትዮጵያን ከፍታ አስተማማኝ መሰረት ላይ ለማኖር የምንችለው ብሔራዊ ሰንደቅ ዓላማችን ከፍ በማድረግ በተሰማራንበት ስራ ሁሉ ጠንክረን በመስራት ነው። ከትላንት እስከ ዛሬ ጀግኖች ኢትዮጵያውያን በደማቸው ሉዓላዊነቷና ነጻነቷን አስጠብቀው ያኖሯትን ሀገር እኛ ዛሬ በእውቀታችን በጉልበታችን በላባችን በማልማት ያሉብንን የዘመናት እዳዎች ወደ ሀብት በመቀየር በታላቅ ተስፋና ነገን በማለም በአብሮነት ሰንደቅ ዓላማችንን ከፍ በማድረግ ለኢትዮጵያ ከፍታ ለመስራት ከመቼው በበለጠ ቆርጠን መነሳት ይኖርብናል። ሉዓላዊነታችንን በዘላቂነት ሊከበር የሚችለው አገራችንን ከልመና ነጻ ማውጣት ስንችል ነው። ስለሆነም ይህ ትውልድ ያለበትን አገራዊ ኃላፊነት ተገንዝቦ በየተሰማራበት ዘርፍ ሁሉ በእውቀቱና በላቡ የኢትዮጵያን ሁለንተናዊ ብልጽግና ለማረጋገጥ መረባረብ ይኖርበታል። የዛሬው ትውልድ የራሱ አገራዊ አሻራ የሆነውን የህዳሴ ግድብን በአንድ ልብ በአንድ ሐሳብ በራሱ ዕውቀት ጥረትና ላብ ገንብቶ በማጠናቀቅ ኃላፊነቱን እንደተወጣ ሁሉ በቀጣይነትም የሀገራችንን ሁለንተናዊ ብልጽግና ማረጋገጥ የትውልዱ ከፍተኛ ኃላፊነት ነው። በዚህ በዛሬው ዕለት የኢትዮጵያ ሀገራችንን ሰላማን ልማትና ህልውናዋን ለማስከበር መስዋዕት የሚከፍሉትን ጀግኖቻችን የመከላከያ የጸጥታ የልማትና የእድገት ኃይሎች ሁሉ በማክበር በአንጻሩ ደግሞ የሀገራችን ለማዳከም የሚሰሩና በከንቱ ምኞታቸው የሀገራችን ሰላም የሚያውኩ አሰናካዮችን ከነኋላ ቀር ሐሳባቸው በማምከን ለሰንደቅ ዓላማችን ክብር በመቆም ታሪካዊ ኃላፊነታችን መወጣት ይኖርብናል። ቀደም ትውልዶች የሀገራቸውን ሰንደቅ ዓላማ ከፍ አድርገው ያውለበለቡ የሀገራቸውን ነጻነት እንዲያስከብሩ ሁሉ የዛሬው አደራ ተቀባይ ትውልዶች ህብረ ብሔራዊ አንድነታችንና ሉዓላዊነታችን አጽንተን ኢትዮጵያ ሰንደቅ ዓላማ በከፍታ ማውለብለብ ይኖርብናል። ይህንኑ በእውቀታችን በላባችን በጉልበታችን በደማችን እናስጠብቃለን። የትውልድ የቀደምት ኢትዮጵያውያን አርያን ተከትሎ ሰንደቅ ዓላማውን ከፍ አድርጎ የተጀመሩ አገራዊ የኢኮኖሚ የማህበራዊና ፖለቲካዊ ሪፎርሞችን በተሟላ መልክ በመፈጸም ከአባቶቹ የወረሰውን የአገርና ነጻነት ሰንደቅ ዓላማ ጠብቆ በማቆየት ታሪካዊ ኃላፊነታችን እንድንወጣ አደራላለሁ። የተከበራችሁ የኢትዮጵያ ህዝቦች ክብራትና ክብራን፣ ኢትዮጵያ መልማትና መበልጸግ የምትችል አንጡራ ሀብት ባለቤት አገር ነች። ታላቅ ተስፋ ያላት ብርቱ አገር ነች። ይህ ትውልድ የፈጠራቸውን ብሩህ ተስፋዎችና እድሎችን ሁላችንም ተረባርበን መጠበቅ አለብን። ያሉብንን የፖለቲካ ልዩነቶች ከስሜታዊና ከግብታዊነት የፖለቲካ ትግል ይልቅ ለእውቀት ለምክንያት ተገዢ የሆነ የሰለጠነ እና የሰከነ ፖለቲካን በማራመድ በመነጋገር በመመካከር አገራችን ኢትዮጵያን ማዕከል ባደረገ መርህ መፍታት ይገባናል። ፖለቲካዊ ልዩነቶችን መንግስት ሁሌም ለሰላም ንግግር ቁርጠኛ አቋም አለው። ማንኛውም ነገር ከኢትዮጵያና ከህዝቦቿ በታች እንጂ በላይ አይደለም። ሁሉም አካላት ለመደማመጥ መቀራረብና መነጋገር ቅድሚያ መስጠት ይኖርባቸዋል።
የዘጎቿን ሰላም የሚፈታተኑ በአንዳንድ አካባቢዎች የሚስተዋሉ ግጭቶች ፈጥነው ቆመው ወደ ሰላማዊ ውይይትና ወደ ሰላማዊ የፖለቲካ ትግል መምጣት አለባቸው። በጥሩም ሆነ በበጎ የነገቱን ኢትዮጵያ እጣ ፈንታ የመወሰን እድሉ በእኛ ባሁኑ ትውልድ እጅ ነው። ለዚህም ምሁራን፣ የሃይማኖት አባቶች፣ ወጣቶች፣ የሚዲያ አካላትና ሌሎችም ወገኖች የበኩላቸውን እንዲወጡ በዚህ አጋጣሚ በኔና በኢፌድሪ መንግስት ስም ጥሪ ለማስተላለፍ ወዳለሁ። ኢትዮጵያ በየዘመናቱ መካከል አንድነቷንና ሉዓላዊነቷን የሚፈታተኑ በርካታ የውስጥና የውጭ ወቅታዊ ፈተናዎችን በድል አድራጊነት መሻገር የቻለችው በትውልድ ቅብብሎሽ ለሀገርና ለሰንደቅ ዓላማ ክብር ህይወቱን የሚሰጥ ከምንም ነገር በላይ ኢትዮጵያን የሚያስቀድም ነጻነቷና ሉዓላዊነቷ የማይደራደር ጀግና ትውልድ በየዘመናቱ ስላፈራች ነው። ስለሆነም በዛሬው ዕለት 17ኛ ጊዜ የብሔራዊ ሰንደቅ ዓላማ ቀን በዓል ስናከብር የሚያጋጥሙን የውስጥና የውጭ ፈተናዎች በተባበረ ክንድ በአንድነት ቆመን በአሸናፊነት መሻገር የኢትዮጵያዊነትን ሉዓላዊነትን ለማስከበር አብሮነታችን አንድነታችን ለማጽናት የኢትዮጵያን ሁለንተናዊ እድገትና ከፍታ ለማረጋገጥ ያለንን ቁርጠኝነት በሰንደቅ ዓላማችን ፊት ዳግም ቃላችን በማደስ ይሆናል። በድጋሚ እንኳን ለብሔራዊ ሰንደቅ ዓላማ ቀን በዓል አደረሳችሁ አደረሰን። ሰንደቅ ዓላማችን ለብሔራዊ አንድነታችን፣ ለሉዓላዊነታችንና ለኢትዮጵያ ከፍታ ኢትዮጵያ ታፍራና ተከብራ ባንዲራዋ በከፍታ በክብር ተጠብቆ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። አመሰግናለሁ።